ብስሚላህ ራህማን ራሂም አንድ ነገር ለመተዋወስ እንሞክራለን እሱም ትልቅ የእስልምና እሴት ነው እሱ ምንድነው ሹራ ነው መመካከር ምክር መሰጣጣት ሹራ የእስልምና መንሃጅ ከቆመባቸው አገርን ረሱላህ ሰለም ሲመሰርቱ እስላማዊ አስተዳደር ሲመሰርቱ ትልቅ ያስቀመጡት እሴት ምንድነው ሹራ ነው ረሱል ሰለላሁ ዐለይሂ ወሰለም ወህይ ይመጣላቸው ነበር እያንዳንዱን ነገር በወህይ ነበር የሚሄዱት ይሄን አድርግ ይሄን አታድርግ እያንዳንዱ ነገር በወህይ ነበር የሚሄዱት ወህይ በወህይ ታገዙ ነበሩ ወህይም ይያለ ግን উম্মውን ለማስተማር ሲሉ እያንዳንዱን የሚያደርጓት ነገር ከሰሃቦች ጋር ሹራ ያርጉ ነበር ይመካከሩ ነበር እና ሙሻወራ ማለት ምን ያህል ከባድ ነገር እንደሆነ উম্মው ሹራን ሊለማመድ እንደሚገባ ይሄ አንድ የሚያስተምረን ነገር ነው ወህይ ያላቸው ረሱላህ ሰለም ሹራ ያርጉ ነበር ሴቶችን ያመካክሩ ነበር ትላልቆችን ትናንሾችን መሪዎችን ሁሉንም ያመካክሩ ነበር ሰሃቦችን ያማክሩ ነበር ረሱላህ ሰለም hatta ትላልቅ ችግሮች መፍታት የሚከብዱ ነገሮች ሲመጡ hatta ሚስቶቻቸውን አማክሯል উম্মু ሰለማን রাদিয়াল্লাহ عنه እንደምናስተውሰው በጣም ከባድ የሆነ ፈተና ላይ ወድቀው ሹራ ያደረጉት ከማን ነው ከባለቤታቸው ከউম্মু ሰለማ ጋር ነው እና ማንኛውም የህብረተሰቡን ክፍል ሳይንቁ ሹራ ያደርጉ ነበር ይሄ ምንድነው የሚያስተምረን እንደ উম্মা እንደ ግለሰብ እንደ ህብረተሰብ እንደ አገር የሚያስተምረን ምንድነው አጠቃላይ ህይወታችን በሹራ ሊገነባ ይገባል ማለት ነው ማንንም ሳንንቅ ማለት ነው ሁሉም የኡማው ክፍል ሹራ ላይ አገር በመገንባት ላይ ሊሳተፍ ይገባል ማለት ነው ቤታችንም ልጆቻችንም ሚስቶቻችንም እንደዛው ቤታችን እንዲለመልም ቤታችን በአማረ መልኩ እንዲቀጥል ሹራ ላይ ልናካፍላቸው ይገባል ከሚስቶቻችን ጋር ሹራ ልናረግ ይገባል ከልጆቻችን ጋር ሹራ ልናረግ ይገባልና ሹራ አላህ Subhanahu Wa Ta'ala ያዘዘው ነገር ነው ዋጅብ ነው ወሻዊርሁም ፊል አምር በነገሮች ላይ አማክራቸው ብሏል አላህ Subhanahu Wa Ta'ala እና ሹራን የህይወታችን አንድ ክፍል ማድረግ አለብን ስኬትን ከፈለግን የአላህ Subhanahu Wa Ta'ala ውዴታ ከፈለግን ማለት ነው አላህ ይወፍቀን ወጀዛኩም الله خيرا